ወደ ሰሜን አሜሪካ ይሄ ደግሞ በየጊዜው ነው የሚሄዱ ዛሬ ብቻ አይደለም ከተሾሙ ጊዜ ጀምሮ እኔ ባህር ዳር እሳቸው አሜሪካ ሄዳሉ ሀገረ ስብከታችን እዚያ ስለሆነ ስለዚህ ማደናገሪያ ሰላምን ሳይሆን ሁከትን የሚፈጥር መግባባትን ሳይሆን መራራቅን የሚቀር የሚያመጣ ነገር ማውራት ተገቢ ስላልሆነ ከእውነት የራቃችሁ ሰዎች እውነትን ይዛችሁ አውሩ ጭፍን ጥላቻን አርቁት ነገ የሚታሰር አንደበት አለ በሚታሰር አንደበት መሸነጋገሉ ተገቢ አይደለም ይህንኑ አስመልክቶ የማይደፈር ሲደፈር አይተናል ቤተክርስቲያን ስትደፈር ዝም አልልም ለክ ፖለቲካው የፖለቲካው መስመር ሲደፈር ዝም እንደማይል ሁሉ እኔም ደግሞ ለኔ የመጀመሪያውም የመጨረሻውም ህይወቴም ማንነቴም ክብሬም ቤተክርስቲያኔ ስለሆነች እሷ ስትደፈር ዝም አልልም እናገራለሁ የመጣውንም ለመቀበል በጸጋ ዝግጁ ነኝ እንደ ግል አስተሳሰብ እንደ ቤተክርስቲያን መሪነት ችግር ካለዚህ ቤተክርስቲያን በተጠቅላይ ቤተክነት ውስጥ ታዚ ቀደም በሰፊው ስለተነጋገርን ነው ዛሬ በይፋ እናገራለሁ ችግር ሲኖር ንገሩን እኛ እናርማለን እኛ እናስተካክላለን አላስፈላጊ ርምጃ አትውሰዱ ብለናል ለመንግስት በሰፊው ተነጋግረናል ትናንትና ግን ከቤተክነት የሚወጣው በሙሉ ይፈተሻል ዛሬ ከቤተክነት የሚወጣ መኪና በሙሉ ይፈተሻል የሚገባ ግን አይፈተሽም የሚገባውን ምናልባት የኛ ዘበኞች ይፈትሹ ይሆናል የመንግስት ወታደሮች ግን አይፈትሹም ስለዚህ አንዱ ሌላ ነገር ይዞ ገብቶ ሲወጣ ፈታሹ ሌላ ነገር ይዟል ተብሎ የቤተ ክርስቲያን የተዋስምና ክብር ቢዋረድ ማን ነው ኃላፊ? ምንድነው የተፈለገው? እስከ ቤተ ክርስቲያን ምንድነው የሚወጣው? መድፍ ነው? መሳሪያ ነው? አከፋፋይናት ቤተ ክርስቲያን ይቷ አትታመንም? መንግስትን ያስጮህ ነገር አለ እኛም የጮህንበት ከመንግስት በፊት እኛ ነበር የጮህት ግለሰቦች ስለተናገሩት ንግግር እማይባል ተብሏል ይላል እኛ ነን የጮህት ይሄ ቤተ ክርስቲያኒቱ ቋንቋ አይደለም ብለን እውነት ለመናገር እንደዛሬው መግለጫ ለመስጠት የተዘጋጀንበት ነገር ነበር መንገዱን ስናየው ግን መጠላለፊያ እንጂ የጽድቅ ስላልሆነ ነው ዝም ያልነው የጽድቅ ሲሆን ገፍተን ነው የምንወጣ መጠላለፊያ ከሆነ ግን እሱ ቦታችንም አይደለም ከሃይማኖት ውጭ መሆን ስለማንፈልግ ስለዚህ ከዚህ ምንድነው የሚወጣው ከተፈለገ መባል ያለበት ጥርጣሬ ያለን እንዲህ አይነት ነገር ቤተ ክርስቲያኒቱ ቤተ ክህነት ውስጥ አለ ይባላል እንዲህ አይነት ነገር ቢወጣ ኃላፊነቱ የእናንተ ነውና ጠብቁ ነው ልንባልም ይገባል አለበለዚያም ሰው እንስጣችሁ የሚያንሳችሁ ከሆነ ነገ ቤተክርስቲያኒቱን እንዳያስወቅስ ነው መባል ያለበት እንጂ ቤተክርስቲያን ማትታመን ሆና ቤተክርስቲያን ከትናንትናው ጀምሮ እስካሁን ድረስ እኛ በማናውቀው መሪዎቹ ፈታሽ በር ላይ ቆሞ መፈተሽ ድፍረት ነው የቤተክርስቲያኒቱን ህልውናም መፈታተን ነው አቅማንም መፈተን ነው ይሄ ተገቢ አይደለም መደፋፈሩ በስቷል መንግስትም ቤተክርስቲያኒቷን ይደፍራታል አልፎ ይሄዳል ጠቅላይ ቤተክህነቱም ሆነ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን እንደ ተቋም ደፍራ አላስፈላጊ ነገር ባትደርስም የደረሰችበት ባለፈው ህገወጥ ሲመት ሲፈጸም ተንቀሳቅሳለች ከዚያ ወዲህ ሰላምን ለማስፈን እየጣረች ነው እንደ ግለሰብ ደግሞ በስሜት የሚናገሩ ሰዎች ይኖራሉ ስለዚህ ቤተክርስቲያኒቷን መድፈር ግን አደጋ ነው ለሃይማኖቱ የማይሞት የለም አው ተዚህ ቀደምም ብዙዎች ሙተዋል ነገም ብዙ ይሞታል ትናንትም ብዙ ሙቷል ተከባብረን እንኑር ለሰላም እንኑር መሪ ቃላችን አንደበትን ከክፉን ከልክል ከንፈሮችም ሽንገላ እንዳይናገሩ ከክፉሽሽ መልካምን ማድረግ ሰላምን ሻ ተከተላትም ነው ከዚህ ውጭ በየትኛው ማቅጣጫ አዛዣችን በስቷል አሁን ስለዚህ ላዘዘን ሁሉ አጎንብሰን እንችላለን እንዴ ሃይማኖታችን ከሚፈቅደው ውጭ በሉ የተባልነው ሁሉ ማለት እንችላለን እንዴ በሉ የሚለኝ ለኔ ሃይማኖቴ ብቻ ነው አድርግ የሚለኝ ለኔ ሃይማኖቴ ብቻ ነው አድርግ የሚለኝ ለኔ ተገዛ የሚለኝ ህግ ብቻ ነው ማስፈራሪያ አይገዛንም ሊሆንም አይችልም 9 ሞት መጣ ቢለው አንዱን ግባ በለው ነገ ወደ እግዚአብሔር ቤት መሄዳል ስለዚህ በደሊቁም ሰላም ይስፈን ትንሽ ትልቅ እየተባባሉ መከራ ማየቱ ይቁም ሰላም ከሀገር እስከ ሀገር ይስፈን ቤተክርስቲያንም ሰላማዊ ስራዋን ትስራ መንግስትም እንደ መንግስት ሁሉን አቅፎ ይስራ ሌላውን በመካከል እየገባ ያምህም ይያለ ቤተክርስቲያኒቱንም የነገር ማጫጫሪያ አያድርግ ቤተክርስቲያን ራሷን ሆና በነጻ መድረኳ የታያትን እውነትን ያለ ሐሰት
ያለ ፍርሃት በድፍረት በየትኛውም አደባባይ እንድትናገር እድሏ አይነጠቃት። ስለዚህኛ ባለ ጥምቀቱን ስናከብር ይሄንን ይያወጅን ነው እንጂ ይሄንን ብናደርግ ይሄንን ይሄ ዝም ብሎ ታዚህ ቀደም አደረግን አይደል? ለምሳሌ ባለ ህገወጡን ሲመት ተቃወም ፈቃደ እግዚአብሔር ሆነ በሉ እናንተም ከዚህ ሹሙ ይሄም ከዚህውን ተባለ ከቀኖና ውጭ ታዚህ ቀደም ተናግሬዋለሁ ሰላም ለማምጣት ከቀኖና ውጭ ሹም ለውጡ ግን ምንድነው የሆነው? ተስተካክሏል እንዴ አሁን? አሁን እኮ መግለጫ እየሰጡበት ነው ቆባቸውን ሳይወልቁ በየቴሌቪዥኑ እየቀረቡ በየሚዲያው እየቀረቡ መግለጫ የሚሰጡብን እኮ ቆብ ያላወለቁ አሁንም ጳጳሳት ነን የሚሉ አሉ። እንደውም ጨመረ። ለዚህኛው ሽፋን ትግራይ ላይ ጨመረ። ማን ይሄንን የሚያስቀም መንግስት አይደለም እንዴ? ቤተክርስቲያን እኮ ጦር የላትም። እንኳን የሰው የሚናገረውን ያፉን አይደለም በተግባር እኮ ያደረገ ያለውን እየተገደሉም ልጆቿም እኮ ዝም ይያለች ነው እየጮኸች ነው ወደ እግዚአብሔር እውነትን ለመናገር ከመፍጨርጨሩጭ። ስለዚህ ለሰላም አሁንም አልመሸም ለሰላም በመከከር እናድርገው በማስፈራሪያና በዛቻ እናድርገው። እኔ ተናንተና አብይ ኮሚቴው ካቀረበልኝ ሪፖርት አንጻር በጣም ነው ሸክም የሚሆነው የሚከብደው ከማይጠበቀው ክፍል አይጠበቅ ነፃ ነው መድረኩ ኑብልን ቢሉን እንሄዳለን እየሄርንም ነው። ስለዚህ በሰላማዊ መንገድ እዚያም ውስጥ በበጎ ፈቃድ በእውነት በዚህው ሳላደንቅ ማላልፍ ገሌው ገሌ ብዬ ዝርዝር ባልገባም ቤተክርስቲያን ቤተክርስቲያናት ባሉም የህዝብ ነው ይሄንን ማያጃ እናደርግም ችግሩ በችግር ሳይሆን እንዲፈታ ይደረግ በመልካም ነገር ባሉን በሰላም እናከብር ብለው የተናገሩትን መሪዎች በዚህው አጋጣሚ አደንቃለሁ። ዝርዝር ሳልገባ በዚህ አጋጣሚ በጣም አደንቃለሁ። ይሄ ነው ከመሪዎች የሚጠበቀው ችግርን እንዴት እንፍታው ችግርን እንዴት እናስወግደው ሰላምን እንዴት እናስፈን የሚል እንጂ እንዴት እንደዚህ ታደርጋላችሁ በየሄርንበት አሁን ለኦርቶዶክስ ለተዋህዶ ቤተክርስቲያን ቃሉም ይከብዳል በየቢሮው እኮ ስንሄድ ቢያንስ እኮ አይሆንም እኮ አትቆም ያሉት ለማኝ አትቆም ነው አይደል? በቃ አለ ቃል ሰጠኝም እንግዲህ እሺ። ግን አንድ ነገር ጠያቂ ደሞ ለኦርቶዶክስ ያንን ያርሙ። ኦርቶዶክስ ምንድናት? ሀገር ናት የተባለላት ናት። ለሀገር ዋልታ ናት፣ ምሰሶ ናት፣ አምድ ናት። ይሄ ታሪክ አይክደውም። ዘመን ቢያስረጃትም ዘመን ቢጥላትም ዘመን ደሞ ያነሳታል። ዛሬም ስለተደረገላት እኮ ሲያደርጉላት እያመሰገን ነው የመጣን። ባደረጉላት ቁጥር እናመሰግናለን። ታደርግላቸዋለችም ሰላምን ያህል ትልቅ ነገር ታውጃለች። ግን ለኦርቶዶክስ የሚባለው አስተሳሰብ ሁሉ ከየመስሪያ ቤቱ ይህ ቃል ሊታረም ይገባዋል። በነገሩ አንዳንድ ጊዜ ጌታውን ምንድን ነው የሚባለው? ካልናቁ አጥሩን አይነቀንቁ የሚባል አነጋገር አለ። እዚያው እኛ ቤት አድር ብየው ቅጥረኛው ስለሚበዛ ነው። ከእናት ቤተክርስቲያኒቱ ከሃይማኖቱ ይልቅ መንግስትንም የሚያሳስት የሌለ ፈጠራ እየፈጠረ የሌለ አልዋልታ እያወራ ያለ ስም ስም እየሰጠ እያንዳንዳችን ስም አለ በማናውቀው ሜዳ ባልዋልንበት ባላሰብ ነው በተናገር ነው አይደለም ባልተናገር ነው አይደለም ባላሰብ ነው ነገር ስምም ይሰጣሉ። ከዚያ በኋላ የዋሃን ደግሞ ያንን ተቀብለው የሚያስተጋቡ አሉ። ጦር ከፈታው ወሬ የፈታው እንዲሉ ማለት ነው። ስለዚህ ከወሬ እንራቅ። ቤተክርስቲያኒቱ ተከበር። ቤተክርስቲያንም በሃይማኖት ስም እንደፈለገ የሚዋኙ ሰዎች ቆም ብለው ያዳምጡ፣ የሚናገሩትንም ይመርምሩ። ሃይማኖታዊ ቃል ነው አይደለም ይበሉ። ከሃይማኖታዊ ቃል ውጭ የሆነው ሁሉ የኛ አይደለም ነው የተባለው። የኛ ያይደለ ደግሞ የትም ሊንጸባረቅ አይገባውም። እንደ ሃይማኖት ለሃይማኖት ራስን መስጠት ትምህርታችን ነው። እንደ ሃይማኖት ለሃይማኖት አንገትን መስጠት ከአባቶቻችን የወረስነው ውርሳችን ነው። ማንንም የማይፈቀው ማንንም ምንም ይዞ ቢመጣ የማያንበረከከው እስከ መጨረሻው ወቀታ ድረስ የእግዚአብሔር መንግስት በመናፈቅ የምንቀበለው። ከዚህ ውጪ ግን ካህን ነው ሲሉት ሌላ ነጭለባሽ ይሆናል። ነጭለባሽ ነው ሲሉት ካህን ሆኖ ይገኛል። የቤተ ክርስቲያን መሪ ነው ሲሉት ሌላ የፖለቲካ መሪ ሆኖ ይገኛል። የፖለቲካ መሪ ነው ሲሉት ደግሞ አጣኝ ቀዳሽ ዋዳሽ ሆኖ ይገኛል። ምን አመጣው ይሄን? ቀጥ ብለን እንቁም። መካከል ላይ ሆነን ዳሃ ሲበደል ተበደለ እንበል።